سلام سلام بيالله يتودداتشونا يتكبراتشو يجوسي ميديا بيتسابوش اندامنا اللاتشو كانيگارا اغزيابير يتمسگنهون هلو سلام هلو ملکامنو زاري باند بادس فيديو تمرلشمت اچالو يهن فيديو سكمچ ارشو بتادامتوين بتام دسي لنيا ادامتاتشوم دغمو شر بتادرگوت دسي لنيا مكنياتوم شر مدرق ياللبت فيديو سلونا ብዙዎች መስማት ያለባቸው ስለሆነ በተለይ ሙስሊሞች በደንብ መስማት ያለባቸው ጉዳይ ስለሆነ ብታዳምጡና ሼር ብታረጉት ቪዲዮው ለብዙ ሰው ቢደርስ እጅግ በጣም ደስ ይለኛል። ዛሬ መጣውት እንግዲህ ወንድማችን ሃሩን ሚዲያ ላይ የሚሰራው ወንድማችንን እሱን በተመለከተ ነው። እንደምታውቁት ትላንትን አንድ ቪዲዮ ለቆ ነበር። ሰብስክራይበራችሁን ያነሳችሁ ውጡልኝ እስከማለት ደርሷል። ማንን ሙስሊሞችን ለምን ሱኖ ደዋላን መጣበታለን። ሃሩን ሚዲያ በመጀመሪያ ደረጃ ከእስላማዊ ሚዲያዎች በጣም የምከታተለው ሚዲያ ቢኖር ሃሩን ሚዲያ ነው። ምክንያቱም የሰውን ሃይማኖት አያንቋሽሽም፣ በሰው ሃይማኖት ጣልቃ አይገባም፣ የራሱን እስልምናን ብቻ የሚያስተምር ቻናል ስለሆነ በጣም እከታተለዋለሁ። ከረጅም ጊዜ ጀምሮ እከታተለዋለሁ። አልፎ አልፎም ቪዲዮዎቹን ሼር አደርግ ነበር። በተለይ በተዘጋው ቻናሌ ሃሩን ሚዲያን ለምንድን ነው ገብታችሁ የማታዩት ሙስሊሞች ብዬ የተናገርኩባቸው በበርካታ ቪዲዮዎች ነበሩ። አሁን ግን አፋውጥቶ ራሱ አንሰብስክራይብ ያደረጋችሁኝ ውጡ ብሎ ተናግሯል። ይቅርታ አድርጉልኝና ሙስሊም እህት ወንድሞቼ በዚህ ንግግሬ የምትቀየሙ ካላችሁ ልትኖሩም ትችላላችሁ አላቅም፣ ግን እምናገረው እውነቱን በማስረጃ ነው። አብዛኛውን መከታተል የምትፈልጉት ቀልድ እከሌ ወለደች አርቲስት እንትና እንደዚህ ሆነች አርቲስት እንትና እንደዚህ አለ እከሌ ዩቲዩበር እንደዚህ ሆነች ዩቲዩበር እከሌ እንደዚህ እንደዚህ አይነት ወሬ ለመስማት ሚዲያውን ያጨናነቃችሁት እናንተ ናችሁ። ቲክቶክ ላይ 24 ሰዓት ቁጭ ብላችሁ ግማሹ አባያ ልብሶ ይጨፍራል፣ ግማሹ ፊቱን ሸፍኖ ይጨፍራል። እዛ ነው ውሏችሁ። ሃሩን ሚዲያ የሚባለውን እንኳን አታውቁት። እኔ ግን ኦርቶዶክስ አቀዋለሁ። የሚገርማችሁ እኔ አቀዋለሁ፣ ኦርቶዶክስ አቀዋለሁ። ስለ ሃሩን ሚዲያ በደንብ ጠንቅቄ አቀዋለሁ። የማቀውም ሚዛናዊ የሆነ ትምህርት ስለሚያስተምር የማንንም ሃይማኖት ስለማይነካ። እናንተ ግን እውነት ልንገራችሁ ስለ እምነታችሁ የሚያስተምራችሁን ሰው አትወዱም፣ እንደውም ከመስመር ታስወጡታላችሁ። ለምሳሌ ልንገራችሁ፣ ነጃህ ሚዲያ ብዙዎቻችሁ ታውቁታላችሁ። መጀመሪያ ሲጀምር እስላማዊ ትምህርቶችን ብቻ ነበር የሚያስተምረው። ቢያዩ የሚከተለው ሰው የለም። ከዛ በኋላ እሱም ሰርፕራይዝ ፕራንክ ማለት ጀመረ። በቃ በዚህ ቀጠለ። ከዓላማው አስወጣችሁት፣ አባረራችሁት። ራሳችሁ ገፍታችሁ ውጣ አንፈልግም ብላችሁ አባረራችሁት። ይሄን ደግሞ ሃሩን ሚዲያ ቁጥር 1 አሉ ከሚባሉ ሚዲያዎች ለማየት እንኳን አትፈልጉም። ይሄ እኔ በማስረጃ ነው የምነግራችሁ። ይሄ የሃሩን ሚዲያ ዩቲዩብ ቻናል የሚታያችሁ ከሆነ ይሄ የሃሩን ሚዲያ ዩቲዩብ ቻናል ነው። አሁን በደንብ አርጋችሁ ስሙኝ። እዚህ ላይ ሃሩን ሚዲያ በታላቁ የዳና የአሊ ማዕከል በሚል የተዘጋጀ ዝግጅት ስንት ሰው ያው ጥሩ ነው 4000 4000 ነው እንደ ኢትዮጵያ ውስጥ ያለው ሙስሊም አይመስለኝ። ተመልከቱ እንግዲህ የኢትዮጵያ እስልምና ጉዳዮች መግለጫ 3000 ነጃትን በተመለከተ የሰራው ቪዲዮ 60000 አያችሁ አይደል? ነጃትን አንዲት ግለሰብ በሷ ጉዳይ የተሰራ ቪዲዮ 60000 ሰው ገብታይታ። ይሄ ማለት ወሬ ስለምትወዱ ወሬ ብቻ ነው የምትወዱት እንጂ እስልምና ይሄን አድርጊልህን እስልምና ይሄ ነው ይሄን ተማሩ ይሄን ወቁ የሚላችሁን በፍጹም አትወዱ። እመጣላችኋለሁ። ቀጠለ ምን ይላል መሰላችሁ? ትኩረት ለዓሊሞች የሚል አንድ ዝግጅት አዘጋጀ። 1800 ሰው ትኩረት ለዓሊሞቻችን ብሎ የተዘጋጀ ዝግጅት 1000 ምናምን ሰው። ልብ በሉ፣ ወረታችሁ እመጣላችኋለሁ። ማህበራዊ ሚዲያውና ሙስሊም የሚል አንድ ቪዲዮ ሰርቶ 3000
ነብያችን ሱለላሁ ዐለይሂ ወሰለምን የሰደበው ሰውዬ ከውጭ አሜሪካ ነው ምናንም ይኖር ስለዛ ሰው የተሰራው ቪዲዮ 50 ምናምሽ አያችሁ አይደል ስለ ነጃት የተሰራው ቪዲዮ ነብያችንን ስለተሳደበው ሰውዬ የተሰራው ቪዲዮ የሁለቱ 60 ሺህ ምናምን ምናምን ነው የታየው ኦፍ ኮርስ ይሄ ማለት እናንተ የምትፈልጉት እንደዚህ አይነት ወሬ ትችት ነው የምትፈልጉት ማለት ነው እንጂ እስልምናን መማር አትፈልጉ ይሄ ምንም ጥያቄ የለው በማስረጃ ነው የምነግራችሁ በማስረጃ እኔ ኦርቶዶክሱ የኦርቶዶክስ እምነት ተከታይ ይሆንኩት በማስረጃ ነው የምነግራችሁ ምክንያቱም የራሳችሁን ቤት አቀዝቅዛችሁ የራሳችሁን ቤት አጨለማችሁ የሰው ቤት ለማሞቅ ግር ብላችሁ የምትሄዱ ሙዚቃ በሚለቀቅበት እከሌ እንዲህ አገባ እከሌ እንዲህ አለ እንዶ ይቅርታ አርጉልኝና አሁን ሰሞኑን በጣም በሚዲያው የሚናፈሰው ልጅ ቶፊቅ የሆነች ፍቅረኛው ጋር በሚሰራው ቪዲዮ ጨርቄን ማቄን ትላላችሁ ምን አገባችሁ እስቲ ግቡና ልቅ ተማሩ እዛ ቦታ ላይ 60 ሺህ 70 ሺህ ሰው ሂዶ ያን ሃሩን ሚዲያ ግን ቪዲዮ ሰርቶ 1000 2000 ሰው ነው የሚያዩ ይሄ ማለት እናንተ ስለ ሃይማኖታችሁ የሚነግራችሁ አትፈልጉ ስማችሁ ሙስሊም ነው ተግባራችሁ ግን ሙስሊም አይደለም እኔ ሁሉንም ሙስሊም አይደለም ይሄንም ነው ግን አብዛኛው ሙስሊም ማለት ይችላል በጣት የሚቆጠሩ ሚዲያዎችን የሚያበረታቱ ሚዲያዎችን የሚያግዙ ሰዎች ይኖራሉ በአብዛኛው ግን አያግዙ እስኪ ምን ችግር አለው ሃሩን ሚዲያ ገብታችሁ አንድ ትምህርት አዳምጣችሁ ላይክ አርጋችሁ ሼር አርጋችሁ መውጣት እንዴ ምንድነው ግዜ የሚይዘባችሁ እርግጠኛ ነኝ ይሄን ነገር ስናገር ከሙስሊሞችም ውስጥ ምን አገበ አሽቃባጭ የሚለኝ እንደማይጠፋ እርግጠኛ ነኝ እኔ ለሰብስክራይብ አይደለም ማንንም ሰብስክራይብ እንዲያረጋኝ አልፈልግም እምሰራው ለህሊናይ ብቻ ነው እምሰራውም በሳምንት አንድ ጊዜ ሁለት ጊዜ ነው ለህሊናይ ነው እምሰራው ስታወሩ ስለምሰማችሁ ነው እኛ ለሃይማኖታችን ሟችነን እኛ ለዲናችን ትላላችሁ ስለ ዲንህና ስለ ሃይማኖት ና ተማር ስትባል ግን አትማሩ ሶሻል ሚዲያ ላይ ወጣችሁ ግን ጨዋ ጨዋ ያጫውታችኋል በተግባር ግን የላችሁ ይሄው ሃሩን ሚዲያ በቃ ውጡልኝ ሰለቸኝ አለ በቃ ብዙ ወጭ ነው የሚያወጣው ስድስት ሰራተኞች ከሱ ጋር አሉ ስቱዲዮ አለ የተለያዩ ወጪዎች አሉ እነዚህን እንኳን የሚሸፍን ነገር የለውም ድጎማ የለውም ምንም የምታግዙት ነገር የለም ቲክቶክ ላይ ግን ጌም ለሚጫወቱ ሰዎች በስልካችሁ በገንዘብ እየገዛችሁ ሽልማት ትሸልማላችሁ እናንተ ራሳችሁ ሙስሊሞች ሽልማት ትሸልማላችሁ እየገዛችሁ በብራችሁ ማለት ነው ሃሩን ሚዲያ ግን የገቢ ማሰባሰቢያ ብሎ ካሁን በፊት ጠይቆ ሳይሳካ ቀርቷል አንድ ይሄ ነው ሌላው ሙስሊም ዩቲዩበሮች እንደዚህ አይነት ቻናሎችን ማነቃቃት አትፈልጉ ሊንካቸውንም ሼር አታረጉም አታስተዋውቁም እንዲታዩ አታበረታቱ የግላችሁን ብቻ ነው የምትሰሩት የራሳችሁን ብቻ ነው የምትሰሩት አብዛኛው ዩቲዩበር ደግሞ ወሬ ነው የሚያወራው አብዛኛው ዩቲዩበር ወሬ እከሌ እንዲህ አለች እከሌ እንዲህ አለ ቶፊቅ እንዲህ አለ ጂጂ እንዲህ አለች እንትና እንዲህ አለች መቤካሳ እንዲህ ሆነች እንትና እንዲህ አለ ይሄን ነው እናንተ የምትሰሩትም ይሄን ነው የምታዳምጡትም ይሄን ነው ከተሳሳትኩ አርሙኝ የሰው ልጅ ነኝ ልሳሳት እችላለሁ ስሳሳት ጆሲ ትክክል አይደለም ብሎኝ ግን በማስረጃ ልክ እንደኔ በማስረጃ ማለት ነው ልቀጥል ሃሪማዎቻችን እስላማዊ ዩኒቨርሲቲያችንና ዑለማዎቻችን መሪዎቻችን ናቸው የሚል አንድ ቪዲዮ ሰርቶ 2000 ሰው ብቻ ያየው ማለት ነው 2000 ሰው ብቻ ኢትዮጵያ ውስጥ ያለው ሙስሊም 2000 ነው ቲክቶክ ላይ ያለው ህዝብ እኮ ከ100 ሺህ ከ200 ከ300 እስከ 1 ሚሊዮን ሊጠጋ ይችላል እዛ ያለው ሙስሊም ማለት ነው እስከዚህ ድረስ ናችሁ እናንተ የሆነ ነገር ሲፈጠር ለትችት ሆ ብላችሁ ትነሳላችሁ ተማሩ ኦቁ ስትባሉ አያገባህም ትላላችሁ ይሄ ሰው ይታደ ምን ያድርግ ለፋ ብቻው ለፋ ደከመ ቪዲዮውን ወደታች እንደወርዳችሁት በሞቴ ገብታችሁት ሊንኩን የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ 2000 3000 4000 ምናምን ሌላ ነገር የለም በቃ ይው 3000 1500 4000 በቃ ይሄ ነው ያለው በሙሉ ማለት ነው ቪዲዮ እንዳለ በሙሉ ካንድ ከኔቢጤ ቤት ሄዳችሁ ግን በ40 ሺህ በ50 ሺህ በ60 ሺህ በ70 ሺህ ቪዲዮ ታያላችሁ
አስመሳዮች ናችሁ። አራት ነጥብ። ይሄ እኔ አቋም ነው። አስመሳዮች ናችሁ። ዘመድኩን በቀለ ምን አለ ለማለት የዘመድኩንን ወሬ ለመስማት ሌላ ቻናል ላይ ተሰልፋችሁ ትቀመጣላችሁ። እነዚህ በጣም ትንንሽ እኔ ቢጤ ሙስሊም ዩቲዩበሮች የሚናገሩትን ዝም ብሎ ይሄ የሰፈር ወሬ ለማዳመጥ እዛ ተዘፍዝፋችሁ ትውላላችሁ። ሃሩን ሚዲያ ቪዲዮ ሲለቅ ኖቲፊኬሽን ሜሴጅ እንኳን ሲመጣላችሁ ሸርተት ታርጋችሁ ነው የምታሳልፉት፣ በእርግጠኝነት ማለት ነው። ስለ ሃይማኖታችሁ የሚያስተምራችሁን አትወዱም። አዎ አንወድም በሉ። እኔ በማስረጃ ነው የምነግራችሁ፣ በማስረጃ ኢትዮጵያ ውስጥ ካሉ እስላማዊ ሚዲያዎች ሃሩን ሚዲያ በጣም ብዙ ስራ የሰራ ሚዛናዊ የሆነ የማንንም ሃይማኖት የማይነካ እስልምናን ብቻ የሚያስተምር ጨዋ የሆነ ቻናልና ሚዲያ ነው። ለዛም ነው እኔ አንድ የኦርቶዶክስ እምነት ተከታይ ወጥቼ እንድናገር የገፋፋኝም ይሄ ነው። ይሄ ነው በየኮሜንቱ እናንተ በቃ የሆነ ሰው ስትመክሯቸው እኔ እኮ ግርም የሚለኝ ለራሳችሁ ሳትማሩ ለራሳችሁ ሳትመከሩ እህቴ እንዲህ አታርጊ፣ እስልምና ይሄን አይፈቅድም፣ እህቴ እንዲህ አታርጊ፣ ወንድሜ እንዲህ አታርጊ፣ ጸጉርሽን ለምን ተገለሽ፣ እንዲህ አይነት አለባበስ ለስላ፣ ይህን ሁሉ ከምቀባጥሩ ለምን የራሳችሁ ሚዲያ ሄዳችሁ አታሞቁ? ለምን ቤታችሁ ሞቅ ሞቅ አታረጉትም? ለምንድን ነው የምታቀዘቅዙት? ለእናንተ ብሎ እኮ ነው የሚለፋው እንጂ ይሄ ሰው የሚከፈለው ነገር የለም። ከዩቲዩብ የሚገኘው ገንዘብ በእርግጠኝነት የምነግራችሁ፣ በሃሩን ሚዲያ የሚገኘው የዩቲዩብ ገንዘብ የሰራተኛና የስቴዲየሙን የተከራየውን የቢሮውን አይሸፍንም። 2001 ሺ ታይቶ በፍጹም አይሸፍንም። ብዙ ወጪ እያወጣ ነው። የተለያየ ቦታ ላይ ሂደው ኢንተርቪው ሲያደርጉ የተለያየ ነገር ሲያደርጉ ብዙ ወጪ አውጥተው ነው ይህን ሁሉ የሚሰሩት። ግን ይሁን ሰው ከተቀየረበት ካዳመጡት ጥሩ ነዋል። ግን የሚያዳምጥ የለም። ታዲያ በባዶ ሜዳ መጮህ ምን ትርጉም አለ? እውነቱ ነው። አንሰብስክራይብ አድርጋችሁ ውጡ ያለው እውነቱ ነው። አይፈረድበትም። ስለዚህ የት ነህ? የት ነሽ? ሙስሊሞች ልንገራችሁ የት እንዳላችሁ። ቲክቶክና ይሄ ሙዚቃ የሚለቀቅባቸው ቻናሎች፣ ሐሜት የሚታማበት ቻናል፣ ስድብ የሚሰደብበት ቻናል፣ መጥፎ ወሬ የሚወራበት ቻናል የሞላችሁት ያጥለቀለቃችሁት እናንተ ሙስሊሞቹ ናችሁ። ትሳደባላችሁ። በዛ ላይ በየኮሜንቱ ጭቅጭቅ፣ በየኮሜንቱ ስድብ። እንዴ ነቢዩ ሰለላሁ ዐለይሂ ወሰለምን እኮ የምታሰድቡት አንድኛችሁ ራሳችሁ እኮ ናችሁ። ከማይመለከታችሁ ቦታ ሄዳችሁ፣ ከማያገባችሁ ቦታ ሄዳችሁ ታሰድባላችሁ። ከማያገባችሁ የእናንተ ቤት ካልሆነ የእናንተ ነገር ባልሆነ ቦታ ሄዳችሁ ትልልቅ የሚባሉ ሰዎችን ታሰድባላችሁ። የእናንተ ስራ ይሄ ነው። የእናንተ ታሪክ ይሄ ነው። እየመረረህም ቢሆን ዋጠው ዋጩ። እኔ እውነቱን ነው የምናገር። እኔ ለሰብስክራይብ ለመወደድ አይደለም። የፈለጋችሁትን ልትሉ ትችላለ። እኔ ግን ከአቋሜ ዝንፍ አለ። ይሄ እናንተ ተግባር ነው። የራሳችሁን ቤት ጨለማ አድርጋችሁ የሰውን ቤት ብርሃን ለማድረግ የምትጣደፉ ናችሁ። አንገቱን አስደፋችሁት። እውነት አንገቱን ያስደፋችሁት። በጣም በምሬት ነው የተናገረው። በጣም በምሬት በቃ በቃ እንሰነባበት ነው ያለው። አረፈደም። ጊዜው ገና ነው። አሁንም አረፈደም። ጊዜው ገና ነው። ሃሩን ሚዲያ ከመዘጋቱ በፊት ከጎን ቁማችሁ አለንልህ ልትሉት ይገባል። ይሄ ወንድማዊ ምክሬ ነው። ከጠፋሁኝ ይቅርታ፣ ከተሳሳትኩ ይቅርታ። በእርግጥ እኔ ሃይማኖት አይደለም፣ እኔ ቻናሉን ስለምወደው ሚዛናዊ ትምህርት ስለሚያስተምር በጣም ጨዋ የሆነ ሰው የእኔን ሃይማኖት እንኳ አንድ ቀን ነክቶብኝ የማያቅ የሌላውንም ሃይማኖት አንድ ቀን ነክቶ ዘልፎ የማያቅ በጣም ምርጥ ቻናል ስለሆነ ብቻ ነው የምከተለው። ስለዚህ አረፈደም ጊዜው። ሃሩን ሚዲያ ከመዘጋቱ በፊት ልንታደገው ይገባል፣ እኔም እናንተም። ይህን ለማለት ነው። በተረፈ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛ። ወደ ልቦናችሁ ይመልሳችሁ፣ ወደ ቀልባችሁ ይመልሳችሁ፣ የራሳችሁን ቤት የምታሞቁ ያደርጋችሁ ብያለሁ። በተረፈ መልካም ምሽት፣ ደህና ደሩ።